ያማጣል እኔ እንገት ነው ግሳ አለ ሙና አረ እጥራት እንደት ነው ተጠብጠ አንተ ሙና ወይ ናይስ ማለት እዚህ ደስባ ናይስ ምንድን ምንድን ነው ተዘ መስረው ቆይ አንሶላ ያጠብኩ ነው እኔ ደበሰ ማታ እዚህ ማታስ ወርጣ ነው ሰው ያልከባ እንደ አሃ እሺ እሱ ሰው ይሄ ምን ሰቶ እንደት ያልኩ ነው ያበላይ መስላላ አሃ ምን አለ ችግር ነው በእናትህ
ችግር እያመጣ እንትን እነግር እኔ ወይኛሽ አሁን እንደት ነው ሰው ማህበረሰቡ እንደት ነው ያስበው ሳያቷችሁ እሺ ባለትዳራችሁ መማጋጡ አንድ ነገር ነው ደግሞ ከነሱ አብረን ባለ ፍቅረኛ አብረን ላወሩ ይችላል ምንም አፈ እንደባታ ሙሉ ሰዓት ጨረሰኛ መስኛስ እንደ ተፈጥሮ እኛ ሰነ ነበር እንደ
Așa pare. Let's go!
እንደ ነው ያለው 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 እንደ ነው ያለ